አርቲስት ወሰንልህ የፊልሞቻችን ድምቀት አርቲስት ወሰንልህ ሞራል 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 ያንሳል አቶ በላይና መኩሪያን ወደ መድረክ ጋብዛ አቶ ማዕረግ ያደረ የክብር ማዕረግ አለኝ ዶክተር እሺ አርቲስት ወሰንልህ ዝነኝነት እንዴት አገኘው እኛ ኢትዮጵያ ነፍሮች ታቀላለን ስማችን ላይ ነው ኑሯችን አንደርግራውንድ ውስጥ ከዚህ ሁሉ መጽሔትና ጋዜጣ ውስጥ አንዲት እንኳን ስለኔ አዲሱ መጽሐፍ የሚተርክ አንድ እንኳን ነገር የለም። አንድ እኝን ከሚለው ተደብቆ የሚሰራው ነው ዋል ነው በነገራችን ላይ ዘንድሮ ላገባ አስቤያለሁ። እንዴ የራሱ ቤት የለው ራሱ ቤት የለው ዘንድሮ ቤት ማናለ የቀድሞ ፕሬዝዳንት ራሳቸው ቤት ይታላቸው ተከራይተው አረ እንደምን ነው